እንገጥ እንዲህ ሆነ ያልኩት ስለ ለማስተንቀቅ ነው ያልኩት መንግስትን ለማሳሰብ ነው። በኢትዮጵያ ውስጥ የብሔር ጭቆና የለም አላልኩኝም። የብሔሮች መብት አይከበርም አላልኩኝም። እኔ ያልኩት ምንድነው የብሔር ጉዳይ ከሚገባ በላይ ተራግቧል። ለምሳሌ በራሴ ልምድ ያየሁትን ብዬ ያስመራን ኤርትራውያን ጉዳይ ዋላ ቤተግራዎችን የሌሎችንም ማነሳው እንጂ እናቶቻቸውና ወላጆቻቸው ለመላየትም አይደለም። በመሰረቱ አብዛኛው ወጣት ከወላጆቹ ውጪ ምንም ማቆም ሊያራም ይችላል። ብዙዎቹ እንደውም አዲስ አበባ ከመጡ ዩኒቨርሲቲ ከገቡ በኋላ ነው ይሄን የብሔረሰቦች መጥስ ከመገንጠል ድረስ የሚለው ማርክሲያን ቲዮሪ ወስደው ስፓውዝ አድርገው ህይወታቸውን እስከመሰዋት ድረስ ለዚህ ዓላማ ደርሰውት እንጂ ወላጆቻቸው የዛን ያለም ብሔርተኞች አይደሉም። እኔ እስከሚገባኝ ድረስ ያ ማለት በወጣቶች በወላጆችና በልጆች መካከል ያለውን ክፍተት ያሳያል። ያስተዳደረ በደል የድህነት ምክንያት ሰውን አማረው እንደሆነ እንጂ በባህል በጎሳ በምን ይያለ ያን ያህል አልተንገበገበም። ጭቆና ግን የለም ማለት አይደለም። ጭቆና የለም አላልኩም፣ ግን በዛ ደረጃ እናንተ እንዳሰባችሁ ደረጃ አይደለም ለማለት ፈልጌ ነው። ይሄ በልዩነት እናልፎ እንችላለን። እናንተ የለም ይሄን ያለዷል አትደሙ እንደዛ ነው የምትለው ለምን ሰማን እንችላለን በልዩነት እንላፈው ሰው ግን ማስጠንቀቂያ ግን አልተውም። ምክንያቱም ኤርትራ በ85 ለ100 ትሪፊያ እንደማሪፍራንደም አካሄዳ እኔ በግንቦት አንድ ጽሑፍ አወጣሁ። 17 ገጽ 20 ገጽ ትንሽ ነች። የኦብዘርቬሽናል ሪፖርቴ ነው ኤርትራ ውስጥ ነበርኩኝ ተማሪ ሆኜ። Why did they agree to disagree? Factors leading to the Eritrean referendum last April and possible consequences thereafter. An outsider looked into inside me and saw Fazaga Jonah. ለኢትዮጵያ ሪቪው ነበር አሜሪካ ያላኩት መቼም እንደማወጡ ታቃ እንደማወጡ ታቃ ለአውጡትም እስቲ ምን እና በአማርኛ ለተርጎመውና እዚህ ኢትዮጵያ ማሉ እንደምዳይ ማሉ ለነሱ ልስፋልኩኝ። በኋላ እነዚህንም ነገራቸው የከፈለጋቸው ለአቶ መለስ እናቀርብ ይችላል ለተፈራም እኛማ ጥልት ያለ ሻቢያ ቋም አይደለም እንዳሉና መለሱልኝ። አይ ሻቢያ ነው እንዴ? የሻቢያ ማቆንማ ሻቢያ ጋር ልሰደላልኩና ኤርትራ ኤምባሲጄ ግን ምን አልኩኝ እዛች ላይ ያው የነሱን ስነ ልቡና አብሬ በመቆየት ስለማቀው ዴሊኬትድ አልኩኝ። ቱ ዘ ሳይንስ ኤንድ ዶተርስ ኦፍ ኤሪትሪያ ሁ ብሬቭሊ ፎት ኢትዮጵያን ትራዲሽን ኤንድ ዌር ስላይን ዜር ፎር ዜር ኮዝ እንዳለበት ነው እንዳረጉት ለኤርትራ ልጆች ለዓላማቸው ሲሉ ለታገሉ እና መስዋዕት ለሆኑ ዴዲኬትድ የሆነ ይቺ በትክክል ለሙዳይና ለሬጅስተር ስልክ ለኢትዮጵያ ሪቪው አላልኳትም። አንኳኳውና ገባው ገረማቸው። ራሱ መጀመሪያ ሳይሆን የራሳቸው ገረማቸው ኤምባሲ አይ ምን ዘተምር ያለው እኔ ነኝ ቻለው የመሰለኝ እጥቲ ተመልካቱት ቢየረ ማለት ነው አሉኝ። ያው ዲፕሎማት አነጋገር ነው ጥሩ ነው እኛም እኮ ያኔ ወጣቶችንን እንደዚህ ስሜት አይደል ነው እንችላለን እስቲ ደግሞ ዛሬ እናንተ እንዴት እንደምታዩ ሊያው ምናምን አሉ። የዲፕሎማት ንግግር ነው ምንም ይበል ምንም ብቻ እስቲ ይሄን ደግሞ ይመልከቱት እድል ይሰጣቸው ይያቀርቡ ሄድ ዛሬ አሁን እናንተ ትላንትና ዛሬም ደግሞ ነው ነው እናንተም ሰጠው እዛ ላይ እንደ ተቀበለ ቆንኩት። ያጣ ኤርትራ ጉዳይ ይብል ጥያቄ ነው ይላል ህወሓት ይቅኝ አግዛዝ ነው ይላል እኔ ደግሞ ያኔክስቴሽን ነው ብዬ እርፍ። ኤርትራ በኃይል ተሳረተ ተያዘች እንጂ ይቅኝ አግዛዝም አይደለም ይብል አይደለም ከብሔርም ከፍ ያለ ከቅኝ አግዛዝም ዝቅ ያለ ነው። ችግራቹ ያኔክስቴሽን ነው በኃይል የመዋጥ ጉዳይ ነው። ያ ደግሞ እንዳያያዝ ነው ከዛ በኋላ እንደታየው አያያዝ ይታያል። እናንተ እንደ ቅኝ አግዛዝ ታይታችሁ ቢሆን ኖሮ አስካራት ያከፍላት ተማሩ እኛ በየርንበት መንገድ አትሄዱም እኛ በንገባበት ጋር አትገቡም ይሄው ላይደረግባችሁ ነበር አልተደረገም። ይቅኛ አገዛዝ ማኒፌስቴሽን አልታየም። ነገር ግን የብሔርም እንደሞ እንዳይባል ኤርትራ አንድ ብሔር አይደለችም። ኤርትራ ውስጥ ወደ 8 ብሔሮች አሉ ጎሳዎች ወይም ብሔሮች whatever እሱ ላይም ከቶ መለስ ጋር በኋላ እንናገራለን። ዘርና ብሔር የሚለው የራስ ያቋማለኝ እናንተ ግን ብሔርም ብትሉ እንደዛ ልትሉ አትችሉም። ከብሔር ከፈለ ጥያቄ ነው አኔክስ ዶናቸዋል አኔክሴሽን እናንተ ችግር አጣጣቱ ላይ በሪፈረንደም የሚለው እስማማለሁ ምንም ችግር የለም። እስቲ ግን ተመልከቷት ኮንሲኩዌንስ ያለው ወይ የምሽከታችሁ መልክ ያለው እንጂ 99.8 በመቶ ሪፈረንደም ውጤታችሁ የወደፊቱን ተስፋችሁን አይለካም። ኤንኤንኤን ተመልከቱ ብዬ አንዳንድ ነጥቦች አነሳሁኝ። አነበቡትና ይሄም አይደርግ አይደለም እንዲያሉኝ ያኛው ሻቢያ አለኝ እነሱ ደግሞ ያደርጋሉኝ። እሺ ብዬ ለታሪክ ቤት አስቀምጨዋለሁ። እኔ ይሄን ነው ነግራቸው ደግሞ ይሄንን ከመረክን ታነስ ይችላልን አስመራ ውስጥ ተማሪም ያለው አውቄ እነሱን ቀርቤ ቤተሰቦቻቸው ጋር ሄጄ እናቶቻቸውን ሽርክ አድርጌ በእናቶቻቸው በኩል አባቶቻቸው እንደዛ አድርጌ ነው እኔ በለቅሶም በምንም መስስት በራሴ መንገድ እንዴት ነው ልረዳው የኤርትራ ጉዳይ ብዬ ያው መቼም ጠለቅ ያለ እንትን ባሆንም እንደ አንድ ሰው እንደ ታዛቢ የመሰለው እንደሚጽፈው ልጻፍ ብዬ የተረዳሁትን ይዤ መጣሁትና በኋላ ይጻፍኩት። በዛ ጽሁፌ ላይ ምንድነው ያልኩት የኤርትራ ችግር የፌዴሬሽኑ መፍረስ ነገሩ ትክክል እንዳልሆነ
ደርግ ደግሞ ምንጭ ባሉ ለኤርትራ ችግር እንደ አካያ ያስከት እንዳባባሰው የኢትዮጵያ ታጋዮችም እናንተ ያደረጋችሁት ማለት ነው። ይሄንን ማድረጋቸው ሁላ ለወደፊቱ እናንተ ከኢትዮጵያ ጋር ለመኖር እንደ ፕሮግራም መታየት እንደሚገባው ይሄንን ተቃቀስኩና ነገር ግን ኤርትራ ያን ጊዜ እንግዲህ 85 ነው ልባርጉ ወደፊት እንኳን ብር ራሷን ብታጠም አቅም የለውም። አሰብ ወደ ደግሞ እኔ ደግሞ እዛ ሰራ ነበር አሰብ ሪፋይነሪ ድሮን ግን ለስራ ድሎ መስጠት ነው እንጂ ከውጭ የሚያስመጣው ይበልጥ ነበር። እዛ ድፍድፉን ከሚያወጣው ይልቅ ድፍድፉን ለስቶ ከሚያጣራው ይበልጣ ከውጭ የሚያስመጣው ራሱ እና የተጣራው የሚያስመጣው ይበልጥ ነበር ለጌት ኮንሰምፕሽንና እሱም ቢሆን አሁን በተለይ ስራ ድሉ ኢትዮጵያውያን ካላዙት አንድ ቀን ኢትዮጵያ መንግስት ይዘጋዋል አልፈልገውም ብሎ የእናንተም ደግሞ ፋብሪካዎች የኮሎኒያል ጊዜ ፋብሪካዎች ስለሆኑ አዲስ አበባ ውስጥና ኢትዮጵያ ውስጥ ከጊዜ በኋላ ያደጉ ፋብሪካዎች ጋር ኮምፒት ስለማያደርጉ እንደ ደሮ ኤክስፖርተር ልትሆኑ አትችሉም ኮምፒት አታደርጉም። እንደገና ደግሞ የእስላሞቹ አዌርነስ የሙስሊም ፋንደሜንታሊስት አዌርነስ በጣም እየከፋ ስለመጣ የእስላም አክራሪ ስትራይክም ያጋጥማቸዋል ከዙሪያቸው። ምናልባት ፍቅር የምትኖሩት ከኢትዮጵያ ጋር ነው። በኢትዮጵያ መንግስት ላይ ኤርትራን ይባረሩ ለሚል ግፊት በተለይ በነጋዴው ህብረተሰብ ይነሳባችኋል። ምክንያቱም እናንተ አሰብ በነጻ ተጠቀማላችሁ፣ ከናይሮቢ አንጥታችሁ አስመራ ነው መስዳለው ብላችሁ እዚህ ተከፋፍላላችሁ። ይሄ ደግሞ በገበያ ተበለጠን በገዛ ሀገራችን ይላሉ፣ በመንግስት ላይ ተጽዕኖ አሳድራሉ፣ ኤርትራውያን ይጥልን የሚሉላ ግፊት ውሃ ለመጣል። አሁን ያለፈውን የጥላቻ ጊዜ ትታችሁ የወደፊቱን መልካም ጊዜ አስቡና በመጀመሪያ በኮንፌዴሬሽን በኋላ በፌዴሬሽን ለመዋሃድ ስሩ ብየና መከርኳቸው። እነሱ ግን ምንድነው ያው የታወቀ ነው ሁሉም ስትራክቸር ነው አስተሳሰቡ። የኛዎቹ ይሄ ሻቢያ ነው ስለዚህ ያኛው ደግሞ ይሄ ማይደርግ ነው ስለዚህ ነገሩ ዝም ብሎ በማከል አለ። ግን ምን ያልኳት አንድ ባንድ ኋላ ወለች የሚያስገርም ነው። እኔ ወልይ ወይ ነብይ አይደለም ካየሁት ሁኔታ ነው ተነሳሁት። አሁንም እኛ ኢህአዴግ ወይም ደግሞ የኢትዮጵያ መንግስት እዚህ ያላችሁት ከፍተኛ ኃላፊዎች ስለ ብሔርስና እሱ አንተ 39 ስናወራ የኛን ቨርዥን ወይም የኔን ቨርዥን እንጂ ለማስረዳት እንሞክረው ካልተስማማን በልነስ ማለፍ እንችላለን። ይሄ ይመስለኛል ለማለት ነው። ልክስ ከብሔር እንትን ውጪ ነው የሚለው ትራንስፎርምድ የሆነው ሶሳይቲ ይዘ ስለተቸለተ ነው ጥቂትም ይሁን ባዋ ተበርተን እንጥራውም ይሄንን አኮሞዴት የሚያደርግ እንትን ግን ዲቫይዝ እናርግ አንድ ሚዲየም ነገር እንስራ። ያኛው እንዳለ ሆኖ ይሄኛው ደግሞ አለበዚያ እኮ ትልቁ ኃይል አብራቹ ሊጓዝ የሚችል ቴክኖክራቱ ቢሮክራቱ ምናምን ሁሉ አቆዝ ይናለው። ይሄንን ይዛችሁ ደግሞ አገር ለመገንባት ካለዳችሁ ያመቸው በዲቪን በምንም ይያለ ይወጣል አለበዚያም ታዛቢ ሆኖ ዚቆያል በዝምታ ያጠቃቸዋል ማለት ነው። በዝምታ የዝምታው ፖዚሽን ደግሞ መጥፎ ነው። ያ እንዳይሆን እሱን ሊያስተካክል ይችላል ሚዲየም ነገር ይደረስ እንዴት ነው አኮሞዴት የምናደርገው። በግድ ደግሞ አንድ ሰው የዚህ ብሔር ነህ ተብሎ እርግጥ ነው አንድ ሰው ወቸም ካንዶ ወይ ተሌላ ብሔር መወለዱ እውነት ነው። ግን አሁን ብሔር የሚባለው ነገር በመናቀው ሰንሱ ግን እኔ ለምሳሌ አማርኛ እንጂ አጥራጥፍ የምናገረው ኦሮምኛ ይችላል ጎሮ ነው። ግን ኦሮሞ ብሔር ነህ ተብዬ ብሔር እቸገራለሁ እነሱ መካከል መኖር ቱቢዮንስ አንድ ነገር አኮሞዴት የሚያደርግ መኖር አለበት ለእንደዚህ አይነት ህብረተሰብ። እስከዛሬ የተሰሩ ብዙ ቫልዩዎች አሉ። አሁን የአውሮፓን ዩኒፊኬሽን ኮሳነሳ በኃይል ተዋህደው መጡ። ከዛ በኋላ የተበላሸው ከኛ ማከል እየነቀሱ አስተካከሉ እንጂ ጭራሽ ወደ ኋላ ሄደው እንዲነበርክ እንደዛ ነበር ካላሉም ነው። አለበለዚያ ይሄን ጥያቄ እንደማታገያ ስታነሱት ከሚገባው ላይ አራገባችሁ ማለት ሌላ ቅራኔ ኢትዮጵያ ውስጥ የለም ማለት አይደለም። ከፈለገ አንድ ሰው ነገ ተነስቶ የሃይማኖትን ኮስ ተነስቶ ላራገው ቢል ወደ ከፋ ደረጃ ሊደርስ ይችላል። ግን አትሊስት ይሄ ለጊዜው ፎከስ አልተሰጠው ወደዛ ማልተከለም እና የብሔርም ጥያቄ ከሚገባው በቃ ይሄ በኔ ደርሽ በኔ አይታ ነው በእናንተ ደግሞ ላይሆን ይችላል እና ተመለስና ጥሩ ነው። ግን በዚህ መንገድ እንደምንመለከተው ማውቁ አይከፋ። እኔ ብሔረሰቦች ከሚገባው በላይ ሄደዋል እናንተ ከሚገባው በላይ ጉዳዩን አጋናችሁታል ወይም የተጋነነ መስሏችኋል ብየሰል የተሰጠው መብት ኦሮሞን ኦሮሞ እንዲሆን እኛ እናንተ አረጋችሁት ማለት ይማልበሩ። ግን በፊት ማንም ኦሮሞ የሆነ ሰው እዚህ ሊናገር ይችላል ወይም ደግሞ ሌላ ብሔር ለምሳሌ ሐረሪ እንኳን የተወሰነ ነው መቼም ሌሎች አንዳንድ ብሔሮች የደቡብ ክልል ቢሆን የአማራም ክልል ቢሆን በዚህ አሁን በመናቀው የጂኦግራፊ ክልል አምሮ ውስጥ የተሳለ ካለ ነበር ካለ እሱ በእውነት ምጥቅ ነበር ማለት ነው። ቀድሞ ያውቃል ማለት ነው እንጂ አሁን ኦሮሚያን በዚህ ቅርጿ የሚያቆረመው አልነበረም። በዚህ ቅርጿ ነው አሁን ኦሮሚያን ካርታ ቆረ። ማኒፌስቴሽንስ ናቸው ብሔርተኝነትን ለማስፋፋት ያልኩት ለምንድነው? በኋላ ይሄ ነገር እየሄደ ካለ ላስተዳደር ካላስቸገረ ጥሩ የሚጠቁት ደግሞ የሚያስቸግር መስሎ ግን ይታየኛል። ራሳቸውን ወደ
ኢትዮጵያዊነት ኢትዮጵያዊነት የሚለው ደግሞ ብዙ ምስጢር ወይስም ራስ ኮንቴክስት ያስፈልጋል። ራሳቸው ከደረሰባቸው ያስተዳደር በደል የፍትህ ማጣት በዘረዘር የሚለስ የነበረውን ነገር አሁን ራሳቸውን አይደንቲፋይ አርገው የራሴ ባንዲራ የሚሉት አገኙ። የራሴ ክልል የሚሉት ራሱ ካርታውን ጭቅላታቸው ተቀርጾ የራሴ ቋንቋ የሚለውን ኦኬ እንደውም አልተከለከለም ምናልባት ሌሎች የመሳሰሉት ነገሮች ይሄኛው ከሚገባው በላይ ያጋነንን መስሎ ስለታየኝ ለዛም ደግሞ ሬሜዲ የሰጣችሁ ስለመሰላችሁ የመጣ ኢፌክት ነው። በኋላ በዚህ ቅርጹ ደግሞ እየገፋ ከሄደ at some point a point of no return ላይ ደርሳለሁ የኔ ስጋት። አይ መስሎ ነው እንጂ ይሄን ደግሞ ሆኖ ያስማማናል ካላችሁ የሚታይ ጉዳይ ነው በልዩነት እንደለፈሱ